ጋሽ እኔን ነው ካሸር የሚያደርገው። በምን አወቅ? ከሱ ጋራ ብዙ አመት ስለሰራው ያምነኛል። ቤዛ። አቤት። ከዛሬ ጀምሮ የካሸርነቱን ስራ አንቺ ነሽ የምትሰሪው። እ? ካሸሪ? አዎ። ምን ነው? እዚህ ግሮሰሪ ምንድን ነው የምትሰራው? ምን ተሰራ? ሰምተኛል እንዴ? ቤዛን እኮ ካሸሪ አደረጓት። ቤዛን? ታዲያ? እርግጠኛ ነህ? ቅድምማ እንዴት እንዳቃጠለች እንዴ! እንዴት? ቴዲ ከእንግዲህ በኋላ አይመለስም ብላ ያንተን ያኛውን ሽርጥ አለበሰችው። የምን ሽርጥ? አንተ ደግሞ ጋ ፋብሪካዎች የሚያመጡልን ሽርጥ ያው ነው። ያ ጫበቀዩ በምን ታካብጃለሽ? ቴዲ እኔ እናንተ ፍቅረኛሞች የማንሆንበት ብዙ ምክንያት አለ። ዛሬ ደግሞ ምክንያት ፈጠርሽለት። እውነቴን ነው። እኔ እናንተ እህትና ወንድም ስለሆንን ፍቅረኛሞች መሆን አንችልም። እህትና ወንድም? ልጅቷ እኮ ልጁ ነች። ማ? ቤዛ ነች። ቤዛ ልጅህ ነች? ልጅህ አይደለችም። አይደለችም። እዚህ በኋላ የሚቀረኝ አንቺን ሀገር የመውሰድ ብቻ ነው። የት? አሜሪካ? ፓስፖርት አለሽ አይደል? የለኝም። በፍጥነት ማውጣት አለብሽ። እሺ። ለሁለት ወር ረፍት ነው የመጣሁት። ፕሮሰስሽን ጀምሬ መሄድ አለብኝ። እንግዲህ ዛሬ እዚህ የተገናኘ ነው እኔ ከአሜሪካን ሀገር የመጣሁበት። እባካችሁ ተጋባ። አንዬ ሙች ፑል ቤት አይደለው ማለቅ ያቆይቶኝ ነው። ፑል ቤት ና ነኝ። እሺ። አይዞሽ የኔ ቆንጆ። ከተርሚናል ወጥቶ ወደ ታክሲ ሄደ። አንተስ የት ነህ? አጠገቡ ነኝ ያለሁት። ሰውየው ከተርሚናሉ ሲወጣ ፎቶግራፉ ነፍስ የዘራ ነው የመሰለኝ። በሉ እንግዲህ እንዳያመልጣችሁ ተጠንቀቁ። ሄይ የነብር ጭራን ከያዙ አይለቁ፣ ከለቀቁ አለቁ ሲባል አልሰማሽ? አንተ የፈለግከውና የመረጥከውን እያደረግክ እንዳለ ሁሉ እኔም ደግሞ የምፈልገውንና የመረጥኩትን ነገር ለማድረግ እንደምገደድ እወቅሽ። ባልሽ ነው አይደል? አዎ። አሰፉ ስልኳን አታነሳም። ጋሻ አድማሱ ቢደውል ምንድን ነው የምለው? በዚህ ሰዓት አልገባችም ብለው አንገብግባ ነው የምትገለኝ። ይሄ ስልክ ባይበላሽ ኖሮ ጦስ ውስጥ አልገባም ነበር። ስልኩ እኮ አልተበላሸም። ታዲያ ምን ሆኖ ነው? እትዬ ናቸው የነቀሉት። አጎቴ ዛሬ ማሚያት በጣም ትመጣለች። አሁን ከሽቴ ጋር አትመጣም ስትባባለዋል ነበር። ባሮክ አንተ ሌላውን ሁሉ ነገር ትተህ ትምህርትህን ብቻ ተከታተል። ዳድ ሲድ ይሄዳል አላችሁ። ማሚ ደግሞ መታታውቁም ናፈቁን እኮ። ትመጣል። ወይኔ ጋሻ አድማሱ ደወለ። በዚህ ሰዓት ሚስት አልገባችም ከማለት የማይሻል ነገር የለም። በየቱ ትርምስ መስ ወጥቶልሻል?
ምን ተፈጠረ? ሽማግሌው ጠግቦ እናታችንን አንገብግቦ ሊገላት። በመጀመሪያ ክብር የሚገባው አባትህን ሽማግሌ ያልከው አነጋገርህን አስተካክል። ሌላው ደግሞ 40 አመታት ሙሉ ተቻችለውና ተከባብረው የኖሩ ባልና ሚስቶች ውስጥ መሃል አትግባ። ቦታ በገባ ቁጥር በመላሱ አንገብግቦ ሲገላት ዝም በል ነው እንዴ? ከኛ ይልቅ ለእናታችን የሚጠቅማት አባታችን ብቻ ነው። ለአባታችን የምትጠቅመው እናታችን ብቻ ነች። እሱ አባባል ነው። እኛ ግን እናታችንን ማኖር ያቀተን። ይኸውልህ እናታችንን እንደፈለጋችሁ አንቀባራችሁ ማኖር ትችላላችሁ፣ ግን ባልትሆኗት አትችሉም። ይህን ሁሉ ምክንያት የምደረድሪው ስለ ቤተሰብ ችግር ጉዳይ አይመለከተኝም ለማለት ነው? እንደዛ አላልኩም፣ ግን አንተ እነሱ መሀል ከምትገባ የራስህን ኑሮ ብትኖር ይሻላል። እንደውም ተይው ተይው፣ ለሀብታሙ ደውለታል። ማን ነው? ቴዲ ነው። ምንድን ነው? ቤት ተበጣጥጧል ነው የሚል። ምን ተፈጠረ? አላወቅኩ። ይወጥ ተይዶ ብለው ብለው እንብ ያለኝኩ ኔትወርካችሁ ነው? ምን ስማብትሽ፣ በጣም ፈልገኝ ነበር። ምን ነው በደና ነው ፈልከኝ? በዛ የምትባለው ቤቱን ያበጣበጠችው እኮ ነው። በዛ ማለት ሰርቪስ ቤታችንን የተከራየችው ነቻ? እናታችንን አቃጥላ ልትገላት እኮ ነው። በምን ምክንያት? በስልክ የሚነገር አይደለም። ኦኤምጂ ቴዲ፣ አንተ የምትነግረኝ ኬስ ኮምፕሊኬትድ ስለሆነ ነገ ብንነጋገርበት አይሻልም? ነገ ነገ ያላችሁ ሰውየው ከልጁ ጋር ተመሳጥሮ ከቤታችን ጠራርጎ እንደሚያስወጣ ነው እኮ። እና ቆይ ምን እንዳደርግ ነው የደወልክልኝ? ልጅቷ ከዚህ ብቻ ሳይሆን ከግሮሰሪውም መውጣት ስላለባት ቶሎ ብለን የሆነ ነገር ማድረግ አለብን። እሺ ቴዲ፣ ስልኩን እስኪ ለማየ ስጣት። እሺ እሺ። እማ እማዬ፣ ምን ሆነሽ ነው? ምንም አልሆንኩም። ትንሽ ቤት ስለተበጠበጠ ደብሮኝ ነው። እኔ ደግሞ እንደዛ ቻኩሌ ስደውል ምን ገጠማት ብዬ። ኧረ እባክህ እልልታ ከጨዋት ውጪ ምንም አታመጣም ብላ አይደል የምትጫወትብኝ? ያላሰብኩትን ነገር ለምን እንደምታስብ ያገባኝ። ቆይ ምንድን ነው ጭቅጭቁ? አባዬ ከውጭ ወለደው ልጅ አለ መሰለኝ። ማሚም እሱን ሰምታ ቤቱ ብትበጥ ብሏል። አዲስ ነው የወለዱት? ልጅ የተባለችማ ቤዛ እኮ ናት። ቤዛ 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 ናታ። እኛ ቤት የተከራየችው ቤዛ። በጣም የሚገርም ነገር ነው። ብታይ ጭቅጭቁ እንዴት እንደሰለችን። እና ምን ይሻላል እንጃ። እኔ ለማንኛውም ከብርድ ላይ ውስጥ ገብተን ኦኤምጂ አንቺ ግን ሁሉንም ነገር በሚገባ ማጣራት አለብሽ። ገበየው የሚባለውን ጓደኛውን ታውቀው የለ? ገበየውንማ እንዴት ረሳዋል? በቃ እሱ እንግዲህ ሁሉንም ነገር እንዲነግረኝ አድርጋለሁ። እሱ ጥሩ ነው። ዘንድሮማ ሁሉ ነገር ያበቃል የመጨረሻው። እኔ ምለው ማየ፣ የዚህ አገር ህግ በጋብቻ ለሌላ ጋብቻ ይፈቅዳል እንዴ? ውይ ህጉማ አይፈቅድም። ያንተ አባት ግን ምን ህግ ያውቃል? ህግማ ህግ ነው። ካልሆነ ሎየር ቀጥረሽ ኮርት ማቆም ነው። ምን አልከኝ? ማለቴ ጠበቃ ቀጥረሽ ፍርድ ቤት ማቆም ነው ማለቴ ነው። እሱማ መቼ የሚቀር ነውና። ለማንኛውም አንቺ ረጋ በይ፣ ደግሞ ከእሱ ጋር እንዳትተኝ። ይኸውልሽ እኔ ክፍል ትገቢና ከአሜሪካ የመጣሁት ሻንጣ አለ አይደለም? እሱ ውስጥ ሽቶ አለልሽ። አንሶላው ላይ ታርከፈክፊበትና እሱ ላይ ተኝ። እሺ ልጄ። እኔ ከጓደኞቼ ጋር ስለማደር ጠዋት እመጣለሁ። እሺ ሆድዬ። እሺ እናትዬ፣ በሰላም ናልኝ። እሺ እማዬ፣ እወድሻለሁ። ቻው። ኡፍ ጋድ ብለስ አሜሪካ። እናቴ ሲከፋት ማየት አልፈልግም።
በፍጹም በእናት ያልደራደር። እናት ከማን ጋር ተጣልታ? ከባሏ ጋር ነው። አሰቃይቶ እኮ ሊገላት። ኦኬ። እናት ከአባት ጋር ተፋታዋል እንዴ? ምን ይፋታሉ? የራስዎ አባት እኮ ነው። እና የራስን አባት ነው ከሰሽ የምትለው? ታዲያ ምን ልበላት? በዚህ በሰለጠነ ዘመን ደብድቢው ልበላት? እኔ ወደዚህ ሀገር የመጣሁት ዘና ፈታ ለማለት ነው። እኔ በሽምግልና ተቀምጬ አንተ ተው አንቺ ተይ እያልኩኝ መኖር አልችልም። ጊዜ ደግሞ የለኝም። ከተስማሙ አብሮ መኖር፣ ካልተስማሙ መፋታት መብታቸው ነው። እንደምንም ብላችሁ ተግባብተው እንዲኖሩ ማድረግ ነው እንጂ። ተሰለቻችተዋል። እሱ በፍጹም አልተቻለም። እኔ እያሰብኩ ያለሁትኝ ሀገር ይዣት መሄድ ነው። የት? አሜሪካ ነው ይሻላል። ታዲያ ምን አማራጭ አለ? የኔ ቆንጆ፣ ለማንኛውም አሁን ዘና ማለት ነው የምፈልገው። ፒስ and just mop it, show these gangsters how you pop lock it, don't care what you got in your pocket, I beat the way that you rockin', flip that thang thang, girl stop it, wanna just bang bang and pop it, while the club crowd are just watching you work it out, got a gang of cash and it's going all on the ball, and it's going fast cause I feel like a superstar, and you may not have it, I might have just broke the law, it's your turn to grab it, now make this whole thing yours. ከሰውዬሽ ጋር አብረን ያለን። እውነትሽን? ስሚ፣ አብሬ ማድር መስሎታል እንዴ? አንቺ በምን አወቅሽ? ለእናቱ ስልክ ደውሎ ከኔ ጋር እንደሚያድርና እንደማይመጣ ሲያወራ ነበር። አትይኝም? ሙልዬ ትሙት፣ አሁን እምልሽን በደንብ አድርጊ። በቫይበር ደዊና አናግሪ። ያለሽን ቃል በቃል እያንዳንዱ ስነግርሽ ያኔ ታምኚኛለሽ። ደግሞ እዚህ መምጣትሽ እንዳያውቅ ተጠንቀቂ። አንቺ ያለሽው እዛው አሜሪካ ነው። እሺ? እሺ። ስሚ፣ አንቺ ቤቱን ለቀሽ እንድትወጪ ይፈልጋለሁ። እሺ? እሺ። ሰሚኛለሽ? ነገ አንቺን እዚህ ቤት ባይሽ እኔ ቴዲ አይደል። ስማ አንተ ማን ስለሆንክ ነው አንተ እንደዚህ የምትደነፋው? እባክህ ስማ፣ ይሄ ቤት የኔ ነው። አንተ ከፈለክ ጥርግ ማለት ትችላለህ። ምን አልክ አንተ? ምን አልክ? ልጆችን አትናገርብኝ ብዬ ብለህ እምቢ አልከኝ አይደለም? ለምን አንተ ጥርግ አትልም? ኧረ ተይ አንቺ ሴትዮ ተይ፣ ተይ አትፈታተኝ። ተይ ብዬሻለሁ። ምን ልትሆን? ምን ልታመጣ? ስማ፣ ልጅ ከሆነች ግልጹን ተናገር፣ አለበለዚያ ግን ቤታችንን ለቃ ትውጣለህ። ቤቴ እግዚአብሔር ነው። ምንድን ነው አንተ ልጅ ለምን ዝም አትለኝ? ቤታችሁን ስላከራያችኋት እኮ ሁለተኛ ዜጋ አድርጋት። በህጉም ሆነ በአግባቡ መሰረት ቤት አፈላልጋ ስታገኝ ነው መልቀቅ ያለባት። ዛሬ ግን ይኸው አናትን ነው። አርፈ ብትቀመጥ ይሻላል። ቴዲ ተው እንጂ፣ ነውር አይደለም እንዴ? እንደውም ዛሬ እዚች ቤት እቺ ልጅ አታድራት። ኧረ እባክህ እሱን እኔ ያሳይሃለሁ። ሰማሽ አንቺ? ትሰሚያለሽ? ይሄ ቤት የእሱ ብቻ ሳይሆን የእኔም ጭምር። ስለዚህ ማደሪያሽ ማነሽ አንቺ? እልልታ ከመኝታ ቤት ቦርሳዬን አምጪልኝ። ገንዘብሽ ይሰጥሻል። ጥርግ ውልቅ ነው። በአሁኑ ሰዓት ደግሞ የትም አትሄድ። ሰምኛለሽ? እቃሽን እያወጣው ነው የምትልልሽ። ቴዲ፣ ከተማ እየኖርክ የሰውን እቃ ያላግባብ መንካት ጎጥ እንደሆነ ይጠፋሃል ብዬ አልገምትም። እና ቤታችንን ለቃ ትውጣለና ዛሬ አይነጋም ተብሏል እንዴ? ቤታችሁን በቀን አከራይታችኋል፣ በማታ ትውጣ ማለት ምን ማለት ነው? ነውር አይደለም? ቴዲዬ ግባ፣ በቃ ተዋት፣ እሷን ተዋት፣ ግባ፣ ሂድ፣ በቃ ሂድ፣ ግባ። ስሚ፣ ልጆች ስላሉኝ ነው እንጂ ዛሬ እዚች ቤት አታድሪያትም ነበር። ነገ ግን እዚህ ባገኝሽ ደምሽን ደመ ከልብ ነው የማደርገው እንዲገባሽ። ና ና ቴዲዬ። ቤዛ፣ ከቴዲ እኔና አንቺን ይሻላል። ቴዲ እናትና አባቱ ትከሻ ላይ ተንጠልጥሎ የሚኖር አንዲት ሚስማር እንኳን ሳያቀብላቸው አባቱ በሰሩት ቤት ውስጥ ተጠልሎ የሚኖር ልጅ። እኔና አንቺ ግን ቤት ባይኖረን
ኪራይ ከፍለን ራሳችን እንችለን የምንኖር ሰዎች ነን። ብርሽን እጭነቀው እንጂ የትም ቤት ፈልገሽ ተከራይተሽ መኖር ትችያለሽ። ሃይ ሲዩዲ እንዴት ሚስ እንዳደረኩሽ ብታውቂ ብናፍቀማ ቶሎ ትመለስ ነበር። አንቺ ስለሌለሽ እንዴት ቦሪንግ እንደሆነብኝ ብታይ። እኔ ነኝ እንጂ አንተማ ከቤተሰቦች ጋር ሆነ ምን ይደብራሃል? ሃይ ሲዩዲ አዲስ አበባ ድሮ እንደምታቂው እንዳይመስልሽ። እንዴት አዲስ አበባ እንዴት ኪስ እንደሚያጠራ ባየሽው። ገንዘቡ ከኪስሽ ሲወጣ ጎማ የተገጠመለት ነው የሚመስለው። አረ ማአት አታውራ በእናት። አይ ስወር ጋር ሲዩዲዬ ቤት መቀመጥ ስልችታለኝና በቃ ከቤት ወጥቼ ብርዱን ጥጥት ያረኩኝ ወክ ያደረኩኝ ነው። በጣም ነው ማሳዘነው። አላሳዝንም ሲዩዲ? በጣም እኔ ሚስት እንደሆንኩኝ የትም አልሄድብህ። አይዞሽ። ለመሆኑ አሁን የት ነክ? ሲዩዲዬ ሲዩዲ ከኋላ ጎረምሶች እየተከተሉኝ ነው። ሞባይሌንም ጆሮዬንም ከማጣ በቃ ቤት እንደገባው ልደውልልሽ። እሺ ሲዩዲ። አይ ላቭ ዩ ሲዩዲ። ባይ። በቃ አሜሪካን አገር እኮ ዳላር እንዳለሽ ካወቁ ሴቶቹ አግባኝ አግባኝ እያሉ መጨቅጨቅ ነው ስራቸው። ተው ባክ። አይ ስወር ጋር እኔ ደግሞ እንደምታቂኝ በጣም የዋህ ነኝ። እኔ እኮ በቃ በጣም ምስኪን ሰው ነኝ። ይህን ጭንቅላቴን እንደው ምን ላድርገው? እረፍ እረፍ። ምን አባቱ ምን አባቱ ምን አባቱ ላድርገው? ወዴት ልትሄጂ ነው? መጸዳጃ። ቶይሌት ነው የሚባል። ምንም በለው መጣ። ሚዳቆ ሚዳቆ አትበለኝ። ሳይሽ ሚዳቆ ስለምትመስይ ነው። አረ ሌላ ምን ልበል? ቆይ አልተውም አልከኝ አይደል? ስለምወድሽ እኮ ነው። ስነ ስርዓት እሺ። ወንዶች ድሮም ፊት ይሰጣችሁ አትቻሉ። አመረርሽ እንዴ ዴቪ? አብረን ስንቆይ ሰለቸው መሰለኝ። እንዴት ነው የሚሰለቸኝ? በል በል ሳደበድበኝ ወደ ቤት ልሂድ። እንዴ ትንሽ ቆይ። በጣም ቆየው እኮ። እኔም ወደ ቤት ስለምሄድ ትንሽ ቆይተን አብረን እንሄዳለን። ስማ የምነግር ነገር ስላለ እኔ ጋር መተደር እኮ ነው ያለች። አረ አባቴ ያበደ ነዋ። ታዲያ አይደላታ? እኔ እኮ አንተን ያስተዋወቅኩ ለዚህ ጊዜ እንድትሆነኝ ብዬ ነው። ቆይ ላቴን ነገር ለምን እመጣለሁ አልካት? ስታጨናንቀኝ ምን ላደርጋት? ስማኝ ችኳኔንም እንደዛ ነው የምታስጨንቀኝ። ይኸውልሽ ምንም ገንዘብ ሳይኖረኝ ብሄድላት ምን ይጠቅማታል? ባይኖርም ሄደ ብታረጋጋት በጣም አሪፍ። መቅዲን እያወቃት እንደዚህ ትላለህ? ገንዘብ ከሌለ እኮ መቅዲ መስሚያዋ ድፍን ነው። ሻሌ በናት በናት። እኔ እኮ አንተን ያስተዋወቅኩ ለዚህ ጊዜ እንድትሆነኝ ብዬ። መቅዲ ምንም አላለችህም? ምንም አላለችህም ማለት? ማለቴ ምንም የነገረች ነገር የለም ወይ? ቆይ የሰማው ነገር አለ? አረ የሆነ ከባድ ችግር ሳይፈጠር አይቀርም። ቆይ የሰማው ነገር ካለ ለምን አትነግረኝም? ስማ ተበልተሃል። ችኳ ቀብድ ሳትይዝ አትቀርም። የምን ቀብድ? ሳታረግዝ አትቀርም። ምን ማ መቅዲ ነቻ? ሻዴ እኔ እንደዚህ አይነት ቀልድ አልፈልግም በዚህ ሰዓት። ሄጃለሁ። ሄጃለሁ ማለት ሄጃለሁ ነው? ኦኤምጂ እየቀለድሽ መሆን አለበት። ለምን እቀልዳለሁ? ቤት እንድንቀይር ከፈለግሽ ዝግጁ ነኝ። ሌላም ነገር ከፈለግሽ እንደዛው። በላው ጠጣው፣ ከዚህ በኋላ ምን እፈልጋለሁ? አር ዩ ክሬዚ? አንቺ ግን ያምሻል? ምን ነው ደሃን መርዳት እወዳለሁ ስትላል ነበር። እሱማ ሆድሽ ያወቀልኝ ነገር ነው። በቃ ደህና አደር፣ ሌላ ጊዜ ሲርበኝ እደውላለሁ። እሺ ባለጌ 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 ነሽ። ማን ነበር ስሜ ያልከኝ? ሀብታሙ። ሀብታሙ ነኝ ብለኸኛል። ለካ ስማ፣ እዚህ ምድር ላይ ምን እንደሚያስጠላኝ ታውቃለህ? እንዳንተ አይነት ኮሽኳሻ፣ ቆርቆሮ፣ ጉረኛ። ኮሽኳሻ፣ ጉረኛ? እኔ ቆርቆሮ? ደህና አደር።
ወይኔ! እኔ ኮሽኳሻ ጉረኛ! እማይሆን ቦታ አገኘሽኛ! እማይሆን ቦታ አገኘሽ! መቀለጃሽ አደረግሽኛ! ሄሎ ሄሎ ሃኒ ምን ነው ከመሸ ናፈክሽኛ ሀብትሽ ሙት እኔ ራሱ ያሰብኩክ ነበር ከተፈላለግን መገናኘት ነው መቼ ከፈለግሽ አሁን አሁን አልመሸ አዲስ አበባ ከተማ ውስጥ ዳላር ገንዘብ መኪና ከያዝሽ ጨለማ ፊት ለፊትሽ ተገትሮ እንደማይቆም አታውቂ እሺ በቃ ለማንኛውም ለባብሽ አንቺ ምንድን ነው የሰማሁት? ምን ሰማህ? ሰምኛልሽ? ከኔ ጋር እንደዚህ አይነት ቀልድ አትፈልግ። ሰላም ቀልድ ነው የምታወራው? አርግሻለሁ ምናምን ስለምትይ ነው። ተጋብተን አብረን ለመኖር እስከወሰንን ድረስ ልጅ ቢኖረን ምን ችግር አለው? ኧረ እባክሽ አፍሽን ሞልተሽ ልጅ ቢኖረን ምን ችግር አለው ትያለሽ? ምን ያስቆጣሃል? አብረን እንጂ ብቻዬን ነው የመጣሁት። እኔን አትቀላቅኝሽ። መጠንቀቅም መከላከልም ያንቺ ኃላፊነት መሰለኝ። የወንዶችን ባህሪ በመወድ ባንተ ላይ በማየቴ በጣም አፍሬብሃል። በእናትሽ በእናትሽ ወንዶች ወንዶች አትበይኝ። እሺ ከዚህ በላይ ምን ልሆንልህ? ምንም ብትሆኛ አያገባኝም። ስማ ባንተ ላይ ምንም ስላልደረሰ ይፈልከው ማለት ይችላል። ለኔ ግን አንድ በረኪና እንደ የሚበቀኝ አሳያለሽ። መግዲዬ እኔ እኮ በሌላ ነገር አስቤ አይደለም፣ ባንቺ ላይም ጨክኝ አይደለም። እኔ እኮ በዚህ ኑሮ ላይ ልጅ ተጨምሮ አንቺ ልሆን ብዬ ነው። በእናትሽ ይቅርታ ፕሊስ መግዲዬ። በእናትሽ ይቅርታ። በቃ እሺ በቃ መግዲዬ። በእግዚአብሔር የለቴጂ ነው። ሰው ፈልጎኝ። ሻሸመኔ ለቴጂ ነው። በዚህ ሰዓት እኮ ታዲያ በዚህ ሰዓት ትራንስፖርት አታገኙ? የለቴጂ ነው። ፑል ልጫወት። ፑል አይገርምም? እኔም ካንተ ተምሬ። ሃኒ ፑልማ የደረሰበት ላልደርስ ቃል ገብቼ ልሽ የለ እንዴ? አይደል? የምር ግን ፑል ልትጫወቺ ነው? አዎ። ምን ነው ያቅታታል ብለህ ፈራ? ማለት እስከዚህ ሰዓት የሚቆይ ፑል ቤት የለም ብዬ ነው። አይጠፋም። ቻው፣ ደህና ደር።
አንተ መንገታ ተይዙልናል ብለዚህ ታሳብረኛል? አልጋ አይመቸም ብዬ ነው። ለነጋጋ ሲልማ ብርዱ ግሬን ቆረጣጥሙ ሊጨርሰው ነበር። አኔ አፍጥጭ ያደርኩት ይያለው አንተ ስታንኮራፋ አድረ ታማራለ። ቆይ እስከ መቼ ነው በዚህ ሁኔታ የምንከታተለው? እሱን ሱዛና ናት የምታውቀው። ቆይ ልደውልላት። ሱዛና በጣም ከባድ ስራ ነው የሰጠሽን። ምንድን ነው የከበዳችሁ? በብርድ ስንቀጠቀጥ እኮ ነው ያደርነው። እና ያሰብክበት ለመድረስ መንገዱ አልጋ ባልጋ እንዲሆን ልፈልገህ ነበር? ሳይሆን ሌላ መከታተል የሚያስችል ዘዴ መፍጠር የሚኖርብን ይመስለኛል። እኔ ዝም ብዬ የተቀመጥኩ ይመስልሃል? አውቃለሁ፣ እሱማ አትቀመጭም። ከእኔ ትእዛዝ እስኪደርሳችሁ በትዕግስት ጠብቁ። እሺ፣ ዛሬም በድጋሚ እዚህ መኪና ውስጥ እደር ብትሉኝ አልሰማችሁም። እኛ ካዘጋጀንለት እንግዳ ማረፊያ አልወጣም። በትክክል ይረጋገጥ። ተረጋግቷል። ምናልባት ሆቴል የሚቀይር ከሆነ ሪሰፕሽንስቶቹ ቀድሞ እንዲያሳውቅን ይደረግ። ተደርጓል። ማን ነው? ፒስ ነው። ሰላም ቴዲ። አላ አለ። ግባ። አትገባም እንዴ ታዲያ? አይ እዚሁ ደውልለታለሁ። ሻዴ እዛው ነህ? አዎ ደርሻለሁ፣ ቶሎ ውጣ። እሺ እሺ፣ ጠብቀኝ። የት ልትሄድ ነው? ሻዴ እየጠበቀኝ ነው። ትመለሳለህ? አላወኩም። ቴዲ። አቤት። የዚህ ቤት ኪራይ ነገር እንዴት ይሻላል? ግሮሰሪ ስላልሄድኩ አመጣልሻለሁ። ትምህርት ቤት እንዳልሄድም ክፍያ ባለመክፈል መታወቂያ ይነጥቀውኛል። ቤት ውስጥም ምንም የሚቀመስ ነገር የለም። መቅደስ ግን ከችግር ሌላ ወሬ የለሽም እንዴ? እሺ ምን ላድርግ? በቃ በኋላ ይዤልሽ እመጣለሁ። ወይንም ለሰራተኞቹ ንገርና ግሮሰሪ ሂጅ ልቀበል። ያምሻል እንዴ? አመጣለሁ ጋልኩሽ ግሮሰሪ ድረስ መሄድ ምን አስፈለገ? አይ እንደዛ ማለት አይደለም፣ እንዳላስቸግረ ብዬ ነው። አረ እኔን ማየት ካልፈለሽ ግልጹን ተናገሪ እንጂ ብሩን በሰው መቀባበል ምንም አስፈላጊ አይደለም። እሺ እኔ ምልት ሄዲ፣ በዚህ ግሮሰሪ ላይ የተፈጠረ ችግር አለ እንዴ? ምን ሰማሽ? ምንም፣ እንዲህ ሁኔታን ሳየው ግራ ተጋብቼ ነው። ምንም የተፈጠረ ችግር የለም። እሺ ቶሎ ይዘህልኝ ነው። እሺ ዮፕ ቴዶ የነ ምን ነው ፈለከኝ? ቤዛ ስለምትባለው የሆነ ነገር ማድረግ እንዳለብን የነገርኩ መሰለኝ። አረሳውትም ከሰው ጋር ስለሆንኩኝ ነው፣ ለዛውም በጣም ከማከብረው ሰው ጋር። እኔ እኮ ወደ ግሮሰሪ ልሄድ ነው። ለምን? ልጅቷን ማባረር እንዳለብን የተነጋገርነውን ረሳው እንዴ? እሱ ታዲያ አሁን ነው መሆን ያለበት እንዴ? አዎ እንዴ አሁን እኔ አልችልማ።
እና አልመጣም ይያልከኝ ነገርኩ አይደል እንዴ? ይልቅ ተይዶ እኔ ከሰው ጋር ስለሆንኩኝ አንተ ሂድና እንደሚሆን አድርገው። እኔ በቃ በሰለጠነ መንገድ የምታናግራቸው ከሆነ ምን ችግር አለው? እሺ ስማሻዲ የሆነ ነገር አድርጌ እንደምንም ይሄን ግሮሰሪ እጄ ላይ ካላስገባው ዘንድሮ አለቀልኝ። አባተ ይያሉ እንዴትም አይሆንልህ። ነገሩን መስመር ያስያዝኩት አሁን የሚቀረኝ ወደፊት መግፋት ብቻ ነው። እኔ ግን ተዳ የሆነ ቆንጆ ሐሳብ አለኝ። የሆነ ቆንጆ ሐሳብ ምን መሰለ? የሆነ ሳንቲም ተፋልጠን እንፈልግና ፑል ቤት ገብተን መፈጣፈጥ ነው የሚሻለው። ፑል ቤት ገብተን መፈጣፈጥ ነው የሚሻለው። ቢያንስ ሃኒባል ከመጣ ማለት ነው ቺስ ውስጥ ያለውን ገዘም ጣራ አርገን መውሰድ ያቀተነው። ትናንትና ቾምብ ይበልቶት እንዴት ዝቶ እንደሄደ እብድ ሆኖ ነው ሄደው። በእናት ግዴለ ሰማኛለህ። ቁማር እኮ ነው። ዛሬ ልትበላት ይችላል ልትደሰት ይችላል። ነገ ተበላቀን ምን ትሆናለህ እንዴ? ትናንትና 500 ብር ተበላው አይደል እንዴ? አረ ዝም በል። ቆይ ምን ሆንኩኝ እኔ? ምን ሆንኩ? ልጅ ሲመጣ ግን የዳይፐር የወተት ምናምን ስትባል የምትሆነው ነው የምታጠው ግን ያኔ። እኔ መቼም ስለማልወልድ እኔን አይመለከትም። እዛው እናንተ ወላዶች ተጨነቁበት። ለነገሩ ልክ ነህ፣ እኛ እንጨነቅበት። ሻሪ እሺ ምኑን ትለኛለህ? ቴዳ እኔ የምመክር ነገር ምን እንደሆነ ታውቃለህ? መቅድን ባታስቀይማት አሪፍ ነው። ቢያንስ በችግሯ ጊዜ እኮ አብራት ልትሆን ይገባል። እኔም እኮ ፈልጌ አይደለም እያስቀየምኳት ያለሁት። ገንዘብ አጣው ከየት ላምጣ? ሻዴ በል ተነስ ተነስ፣ ወደ ግሮሰሪ እንሂድ። እኔ ወደ ኩር ቤት ነው የምሄደው። እና መንገድ ድረስ አብረን እንሂድ። አባቴን አየሹ? የት አሉ? ያዛ ከተሰለፉት መሃል አንዱ እሱ ነው። እንዴ ታዲያ ለምን አንጭናቸው? አብደሻል ደሞ። ዛሬ እሱን እዚህ ውስጥ ልጫነውና ነገ ኮንትራት ታክሲ ያስልኝ ይበለኝ። እንዴ ምን ሆነሻል? ካቀዘቀዝኩት ነገሩ በርዶ ያበቃለታል። አሁን ሄደህ ምን ታደርጋለህ? ግሮሰሪ ሄጄ ቤዛን ማባረር አለብኝ። ይሆንልሃል? እሞክራለሁ። ሻዴ ለምን አብረን ሄደው? የት ግሮሰሪ ነው? እማላረገውን ነገር አትጠይቀኝ። አንተ ምን አለበት አብረን ብንሄድ? አልሄድም። እንዴ አንተ መቼ ነው ሰው የምትሆነው ግን? አባዬ በጣም ሰው ነኝ። እሺ አያው እንደው ምንም የጎደለኝ ነገር የለም። በቃ ካልሄድክ እኔም ወደ ቤት ልግባ። ውጪ ስላደርኩ ማዘርን ታይቻት ልምጣ ልብስም ልቀይር። ፒስ በቃ ፑል ቤት እጠብቃለሁ። በል እሺ መጣሁ። እኔ የምልሽ ሽታይ፣ አሰፉ ብላብላ ውጭ ማደር ጀመረች። ግን በደናቸው ይመስልሃል? ስደውልላት ስልኳን መዝጋት ልምድ አድርገዋለች። ስለ ደህንነቷ እንዴት ማወቅ እንችላለን? ቢሆንም በጣም እያበዛችው ነው። ጋሽ አድማሱ እዛ ሆኖ በጭንቀት ሊሞት ነው። አሁን በቃ አንተ አትናደድ። ለምን አልናደድም? ባለትዳርና የልጆች እናት ሆና እያለ የት ነው የምታድረው? እሱ በጣም አሳሳቢ ነገር ነው። ጋሽ አድማሱ እኔ ጋር እየደወለ ይጨቀጭቀኛል። ምን ብዬ ልመልስለት? ለዚህ ነው ከዚህ ቤት መቅረት አለብኝ እምለው። እንደሱማ አትበላብኝ። ልጆቹ ያሳዝኑ። አልዋሽሽም፣ አሰፉ በጣም እያናደደች ነው። እሺ አሁን ምን ይሻላል? አብይ የልጆቹ የትምህርት ቤት ነገር ስራ ይረፍድብኛል ግን እኔ ወስዳቸዋለሁ። አሰፉ በዚህ ሁኔታዋ የምትቀጥል ከሆነ ከሰዓት ብቻ ሳይሆን ጠዋትም የሚያደርሳቸው ታክሲ ያስፈልጋል። ሂጂ ጥሪያቸው። እሺ
ያደረጋችሁ ደንበኛ ጥሪውን ለጊዜው መቀበል አልችልም። ማሚስ? አስቸኳይ ስራ ስላለባቸው ዛሬ በጠዋት ነው የወጡት። እኛ ትምህርት ቤት ሰዓት አድርሰን ነው እንዴ ወደ ስራ የምትሄደው? ለእኔ በጠዋት አድርሳቸው ብላ ነግራኛለች። አንተ በምን ልታደርሰን? በታክሲ ነዋ። ሌላ በምን አድርሳችኋለሁ? በታክሲ አልሄድም። ታዲያ በምን መሄድ ፈለግ? አልሄድም። እኔም አልሄድም። እንዴ አንቺ ደግሞ ምን ሆነሽ ነው የማትሄጂው? ማሚ ቶስተኖሩ ኬክ ትገዛልን ነበር። በቃ እኔም ኬክ እገዛላችኋለሁ። አሁን በል ወደ ትምህርት ቤት እንሄድ። ዳይ ቀጥሉ። ምን ነው አሳደርከኝ አይደል? አስዬ እንደዛ ሆነሽ እኮ ለቤት እንዳትሄጂ ብዬ ዝም በልከሲ ዘራልኝ። ያሳለፍነው ለሊት ከኔም በላይ ላንቺም አስደሳች ነበረ። ዘራልኝ ልጆቼ ሜዳ ላይ በጥንካቸው ወይኔ ደስ ይበል። በትዳሬ ላይ እንደዚህ አይነት አጸያፊ ነገር አድርግ የማላቀው ነገር አስደረግ። እርግጥ ነው ተሳስተናል፣ ግን ሁለታችንም ሞቅ ብሎን ነበር እኮ። ሞቅ ብሎን አትበል፣ ሆን ብለን ያሳሳትከኝ። ተረጋጊና ረጋ ብለን እናውራው። ምንድን ነው የምረጋጋው? አጠገብ ደዝን ንዴት ውስጥ ሆነሽ አይደለም ዘርበር ከዚህ እንዳነቀኝ ባይሆንሽ ልሸኝሽ። ሸኝ አያስፈልገኝም፣ ሁለተኛ አጠገቤ እንዳትደርስ። አንዬ በቃ ተው። ቻው፣ በኋላ ደውልልሃለሁ። አሁን ገብቼ ጥቅልል ልብዬ ነው የምተኘው። አትደውይልኝ ለማለት ነው? እንደገባው ነው ስልኬን ማጥፈው። እኔ እንኳን ቀበሌ ልሂድና መታወቂያዬን አሳድሼ የፓስፖርቱን ፕሮሰስ ጀምራለሁ። ምን ነው ቀስ ብሎ አይደርስም እንዴ? እንዴ
በአስቸኳይ ፓስፖርትሽን አውጪ አላልከኝም እንዴ? ውይ ፓስፖርትሽን ነው ለቀ ያልሽኝ? አዎ እሱማ ከሆነ ማውጣት አለብሽ። ለዛ ነው። ከተሳካልሽ ሞክሪ። ሃኒዬ እስኪ በኋላ አንድ ቦታ ሄደን እንዳላርን ዘረዝራለን። የምታውቂው ቦታ አለ እንዴ? አዎ የሆነ ቦታ አለ ወስዳለሁ።